ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በትግራይ ክልል ባለፉት 30 ዓመታት ስልጣንን በብቸኝነት ተቆጣጥሮ የቆየው የፖለቲካ ድርጅትና የክልሉ መንግስት ሙሉ በሙሉ ተቀላቅለው በመቆየታቸው የህወሓት ከስልጣን መወገድን ተከትሎ የክልሉ መንግስታዊ ተቋማት ሙሉ በሙሉ እንደፈረሱ የክልሉ ነዋሪ ለሸገር ነግረዋል። ይህ የሆነው በመንግስትና በፖለቲካ ድርጅቱ መቀላቀል ሳቢያ መሆኑ ሳይንስ ህወሓት ሽንፈት አይቀሬ መሆኑን ሲያውቅ በፈጸመው ሆን ተብሎ ተቋማቱን የማውደም እርምጃም ጭምር መሆኑን ሸገር ያነጋገራቸው የመቀሌ ከተማ ነዋሪ አቶ መሐመድ አወል ተናግረዋል። ተቋማቱ አጠቃላይ ሁሉም ነገር በአንድ ፓርቲ መዘውር ውስጥ ነው የቆየው። እቁቡ ሳይቀር፣ እድሩ ሳይቀር፣ የሃይማኖት ተቋማት፣ ባንኩ፣ የትምህርት ሴክተሮች ይባላል፣ አጠቃላይ ከፓርቲው ጋር ተቀላቅሎ መቆየታቸው ፓርቲው ሲፈርስ ተቋማቱም አብረው ፈርሰዋል ወይም ዳይስፋንክሽናል ሲሆኑ ተመልክተናል። ይህ መሰረታዊ የሆነው ነገር ነው። አብዛኛው የክልሉ የመንግስት ሰራተኛ ራሱን ከህወሓት ጋር በማቆራኘቱ ወይም ራሱን ለህወሓት የሚሰራ አድርጎ ሲያስብ ስለቆየ አሁን ወደ መደበኛ ስራ ግባ ሲባል ሌላ የፖለቲካ ድርጅትን አገልግል ተብሎ የሚጠራ መስሎ ሊሰማው እንደሚችል አስባለሁ ብለዋል። ሲቪል ሰርቫንቱ ማን ነው እያገለገለ የነበረው ብለህ ስትጠይቅ፣ በቃ አሁን ና ወደ ስራ ተመለስ ስትለው፣ ምናልባት አሁን ያለውን ፓርቲ አገልግል ያልከውን መስሎ ይሰማቸዋል። ምክንያቱም ከዛ በፊት ማን እያገለገለ እንደነበረ ስለሚያውቀው ማለት ነው። እና በመሰረታ ይሄ ነው ይሄ የመንግስታዊ ስራ እና የፓርቲ ስራ አንድና አንድ ሆኖ መቆየታቸው ህዝቡ ግራ እንዲጋባ አድርጎታል ብዬ ነው የማስበው። ጊዜያዊ አስተዳደሩ የክልሉን መንግስታዊ ተቋማት ከዜሮ ሳይሆን ከኔጌቲቭ ተነስቶ ለማደራጀት እየሞከረ መሆኑን እንደሚረዱ የመቀሌ ከተማ ነዋሪው አቶ መሐመድ አወል ለሸገር ተናግረዋል። ጊዜያዊ አስተዳደሩ በተቻለው አቅም እየሰራ እንደሆነ እገነዘባለሁ። ይህም የሚያስመሰግናቸው ነገር ነው። ምክንያቱም መቼ የተረከቡት ነገር ሙሉ ለሙሉ ኔጌቲቭ በሆነ ነገር ነው። ከዜሮ ሳይሆን ከኔጌቲቭ ጀምረው ነው እየሰሩ ያሉ። ምክንያቱም አብዛኛው ተቋማት ወድመዋል። ህንፃው አይደለም የወደመው፣ ተቋም ነው የወደመው። ተቋም ስል ይገባቸዋል መቼም። እና አብዛኛዎቹ ቢሮዎች ባዶ ነበሩ። ለምሳሌ ፋይሎች፣ ዲስክ ቶፖች፣ ሀርድ ዲስክ እየተነቀለ የተወሰደበት ሁኔታ አለ። እያንዳንዱ ቢሮ ገብተን ስንመለከታቸው ምንም እኔ ከሞትኩኝ አይነት አካሄድ ነው የተከተሉት። እና እዛ ላይ ነው አሁን ጊዜያዊ አስተዳደሩ እየሰራ ያለ። እና ከዛ አንጻር ብዙ ኦርጋናይዜሽኖች፣ ብዙ ተቋማት ቶሎ ብለው ወደ ሙሉ ለሙሉ ወደ ስራ ይገባሉ ብሎ መገመት አይቻልም። ጊዜያዊ አስተዳደሩ የክልሉን መንግስታዊ ተቋማት ከዜሮ ለማደራጀት እየሰራ ያለው ስራ የሚናቅ ባይሆንም አብዛኛው ህዝብ ህወሓት በተቋማቱ ላይ ስላደረሰው ጥፋት መጠን በውሉ የተገነዘበ አይመስለኝም ብለዋል አቶ መሐመድ። በመቀሌ ከተማ አሁንም ብዙ ንግድ ቤቶች ዝግ እንደሆኑ ይሰማል። የዚህ ምክንያቱ ምንድን ነው ሲል ሸገር የጠየቃቸው የከተማው ነዋሪ አቶ መሐመድ እንዲህ ብለዋል። ከተማ ላይ ሆኜ ነው እያወራ ያለው። አብዛኞቹ ሱቆች ፊት ለፊት ሆኜ አብዛኞቹ ተዘግተዋል። እና የተዘጉበት ምክንያት ጦርነቱ ሊጀመር ሲል ወይም ከተጀመረው በኋላ አብዛኛው ነጋዴ ንብረቱን ወደ ቤት ወስደዋል፣ አጓጉዘዋል ማለት ነው፣ እየጫነ ዘረፋን በመስራት ማለት ነው። ምንድን ነው የተደረገው? መከላከያ ወደ መቀሌ ሊገባ ሲል ሶስት አራት ቀን ቀደም ብሎ እስረኞች እንደተፈቱ ነው። ኦፊሻሊ ነው የተፈቱት። ፖሊስም እንዲበተን ተደርጓል ማለት ነው። ኦፊሻሊ ተበትነዋል ነው የተባለው ፖሊስ እና ፖሊስ ከሌለ እስረኛም ከተፈታ ምን ሊከሰት እንደሚችል መገመቱ አይከብድም። ዘረፋ ነው የሚከተለው ማለት ነው። ዘረፋም ተካሂዷላቸዋል። ቀዳማዊ ወያኔ እና ሌሎች የሚባሉ የንግድ ቦታዎች ተዘርፈዋል። ስለዚህ ከዛ በኋላ እና ከዛ በፊት ነው አብዛኛው ነጋዴ ንብረቱን ወደ ቤት ነው እየጫነ የወሰደበት ሁኔታ። ስለዚህ ንብረት ወስዷል። አብዛኛው ሰው መመለስ ካለበትም እርግጠኛ መሆን ይፈልጋል ማለት ነው። ሴኪሪቲው፣ ጸጥታው፣ ሌላም ነገር ከተከበረ ወይም ዘረፋ ሊደርስብኝ ይችላል፣ ንብረት ልዘረፍ ይችላሉ የሚል ስጋት አለው ብዬ ነው የማስበው። በመቀሌ ከተማ በጸጥታ ማስከበር ስራ ላይ የተሰማራ ኃይል ቢኖርም የተሰማራው ኃይል ብዛት ህዝቡ ስለ ደህንነቱ ሙሉ በሙሉ እምነት እንዲያድርበት ከማድረግ አኳያ በቂ ነው ለማለት እንደማይቻል አቶ መሐመድ ነግረውናል። በተለይ ይህ ደህንነት ሴኪሪቲ ፊሊንግ መፍጠር ይፈልጋል። ይሄ ደግሞ በቀላል የሚመጣ አይደለም እንደምታውቀው። ስለዚህ ሴኪሪቲ ፊሊንግ መፍጠሩ ለመፍጠር ደግሞ የግድ የጸጥታው ኃይል በብዛት ተሰማርቶ ሲያይ ነው ሰው አይ እንግዲህ እኔ ከዘረፋ ሊከላከል ሊያድን የሚችል ኃይል አለው ብሎ ውስጡ ሲያምን በፍጥነት ወደ ስራ ይመለሳል ብዬ አስባለሁ። ሌላው ምናልባት የህዝቡን የማነሳሳት ሞቢላይዝ የማድረግም ችግር ሊኖር ይችላል።
ብዬ ነው ማሰብ። ምክንያቱም ነጋዴው ወደ ስራ እንዲመለስ በተለያየ መንገድ ቅስቀሳ ያስፈልገዋል። ጊዜያዊ አስተዳደሩ ለከተማው ነባር የፖሊስ ሰራዊት አባላት ወደ ስራቸው እንዲመለሱ ጥሪ ቢያደርግም ተመልሰው ወደ ስራቸው የገቡት ብዙ እንዳልሆኑ ሰምተናል። 1300 ገደማ ከነበረው የከተማዋ የፖሊስ ሰራዊት አባላት ውስጥ ህዝቡን ለማገልገል ፈቅደው የተመለሱት 300 ገደማ መሆናቸውን ሰምቻለሁ ብለዋል አቶ መሐመድ። ጊዜያዊ አስተዳደሩና በክልሉ የሚንቀሳቀሱት ሌሎች የፖለቲካ ፓርቲዎች ህዝቡ ስለ ሁኔታው በጥልቀት እንዲረዳ የማድረግ ስራቸውን ማጠናከር እንደሚኖርባቸው አቶ መሐመድ ነግረውናል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።